የእግዚአብሔር ጸጋ፣ አያን ዋቀዮ የእግዚአብሔር አብ ፍቅር፣ ጃለሊ ዋቀዮ የመንፈስ ቅዱስ አንድነትና ህብረት አፉር ቁልቁሉ ከዘላለም እስከ ዘላለም በራማ በራት ከእኛና ከመላ ዓለም ቅዱሳን ጋር ይሆን። ኖቲቪ ቁልቁሎ ተውንድ ማወጅን አጠቁ ኢየሱስ ክርስቶስ ኢየሱስ ክርስቶስ ትናንትናም ዛሬ አራስ ካሌ ሰሳራስ በራማ በራት ያው ነው ይስማል። ዛሬ የእግዚአብሔርን ቃል እንድትሰሙ አረዱቢ ዋቃዮ ከና አከረከሰኒ ፊ ተጋብዛችኋል። እስነ ፈረራ በአራቱም አቅጣጫ ያላችሁ ጎሌ አልፋን ረከንጀርታ በአራቱም ማዕዘናት ያላችሁ ጎሌ አልፋን ረከንጀርታ የእግዚአብሔርን ቃል እንድትሰሙ ዱቢ ዋቃዮ ከረከሰኒ ፊ እንጠይቃችኋለን። ሲንጋፋን እግዚአብሔር ባርካችሁ ዋቃዮ ስናብስ ጸልየን ወደ ቃሉ እንሄዳለን። ከረኔ ገረ ዱቢ ዋቃዮ ተደም እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ተመስገን። የዋቀየ ባገኛ ስለት ይፈና ገለኝ ሲፋጣ ስለዚህ ሰዓትና ጊዜ በኢየሱስ ስም ተመስገን። የሮካናው ሰዓት ከነቲ ገለቶ ተናጋሪ መንፈስ ቅዱስ ሆይ እባክህ ተናገረን። ካንደበቶ አፈር ቁልቁል ኮተም ትሪባጥ በኢየሱስ ክርስቶስ ስም ተናገረን። መቃጎፍታ ኢየሱስ ስም ትሪባጥ እግዚአብሔር ሆይ በኢየሱስ ስም ለወገኖቼ ተናገራቸው። ጎፍታ ከኝ መቃ ጎፍታ ከኝ ኢየሱስ ክርስቶስን ንትድበጡ ለሰሚም ለተናገረም የሚያስፈልግ ያንተ ጸጋ በኢየሱስ ስም ለቀቀ። ሰረገው ሰረበቱ ካን ገርጋሩ አፉር ቁልቁሉ ንሮከና ሰዓት ከን ሀያኒ ከገኑ ፈዲባ እለፍ። እግዚአብሔር ሆይ ደርቢ ያዋቂ በዚህ ፕሮግራም ውስጥ በኢየሱስ ስም እለፍ። ዘገንታ ከነ ከይሰ ደርቢ በማስተዋልና በጥበብ ባለጠግነት እለፍ። ወበና ፈጉማ በየቁም ሰከይ ዘጉዳር አንደርቢ እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ቀንበር ከወገኖች ሁሉ ላይ እንድሰበር እንጸልያለን። ወንጆን ኦቦሎቶ ከኝ ሁሉ ማራቀን ጫብያ ተው ቀንበሩን ካንገቴ ሰብራለሁ እስራትን እበጥሳለሁ ተብሎ እንደተጻፈ ወንጆን መከራ ናንጫብሳ ሂዳሙን መከቲናን ኩተጀለሜ ኮንበሬ ፈሜ ቀንበር ከወገኖች ሁሉ ላይ ተሰበረ ይሁን። ወንጆን ኡቦሎታ ኬኛ እንዱ ማራ ካን ጫቢያ ታው እስራታችንን በኢየሱስ ስም በጥስልን። ኢዳን ኬኛ ካን ይካጨት ያታው እግዚአብሔር በኢየሱስ ስም አንተ ብቻ ተናገረን። ዋቀዮ ጎፍታ መቃ ጎፍታ ኬኛ ኢየሱስ ይምትልባት የሰማይ ደጆችና በሮች በኢየሱስ ስም በእኛ ትይዩ ይከፈቱ። ጎፍታ ባንቲጡ ዋቀራ አካን ወራት ባናው ሲቀራን ስለሁሉም ነገር ተመስገን። ዋንንዱ ማፍልፋት በቃሌ ተናገረን። ልቤ ጌት ይንትልበት መንግስት ይባረክ። ሞት ማን ከያ ይብፋ ዙፋን ይባረክ ቴሶን ከያ ይብፋ በኢየሱስ ጌታ ስም መቃ ጎፍታ ከኢየሱስ ይቲን አሜን አሜን። የአምላካችን እግዚአብሔር ስም ብሩክ ይሁን። መቃ ዋቀዮ ከኛ ከኔ ይብፋ ማያጠቁ ዛሬ የምናየው እግዚአብሔር ቃል የሚገኘው አራር ቢዋቀዮ ካን ይላሉ ዶን ይተርገም ኢሳያስ 44 ከቁጥር 1 እስከ 8 ያለው ነው። መጽሐፋ ራጅቸ ኢሳያስ በቆና አፍርተሜ አፍር ስቶኮቴ አንገሰደት ኢሳያስ ረጅኑ ዘ ቡክ ኦፍ ዘ ፕሮፌት አይዛያ ቻፕተር 44 ቨርስ 1 ስሩ 8 በጌታ በኢየሱስ ስም አነባለሁ። አሁንም ባሪያ ያዕቆብ የመረጥኩም እስራኤል ሆይ ስማ። የፈጠረ ከማይጸንም የሰራ የምረዳም እግዚአብሔር እንዲህ ይላል። ባሪያ ያዕቆብ የመረጥኩም ይሽሩን ሆይ አትፍራ። በተጠማ ላይ ውሃን በደረቅም መሬት ላይ ፈሳሶችን አፍስሳለሁና መንፈሴን በዘሪ ላይ በረከቴንም በልጆች ላይ አፈሳለሁ። በፈሳሾችም አጠገብ እንደሚበቅሉ እንደ ሀያ ዛፎች በሳር መካከል ይበቅላሉ። ይህ እኔ የእግዚአብሔር ነኝ ይላል። ያም በያዕቆብ ስም ይጠራል። ይህም እኔ የእግዚአብሔር ነኝ ብሎ በእጁ ይጽፋል። በእስራኤልም የቁልምጫ ስም ይጠራል። የእስራኤል ንጉሥ እግዚአብሔር የሚበጅም የሰራዊት ጌታ እግዚአብሔር እንዲህ ይላል።
እኔ ፊተኛ ነኝ፣ እኔም ኋለኛ ነኝ፣ ከኔም ሌላም አምላክ የለም። እንደኔ ያለ ማን ነው? ይነሳና ይጥራ ይናገርም። ከጥንትም የፈጠርኩትን ሕዝብ ያዘጋጅልኝ፣ የሚመጣውም ነገር ሳይደርስ ይንገሩኝ። አትፍሩ አትደንግጡም። ከጥንቱ ጀምሬ አልነገርኳችሁምን? ወይስ አላሳያችሁምን? እናንተ ምስክሮች ናችሁ። ከኔ ሌላ አምላክ አለን? አምባ የለም፣ ማንንም አላውቅም ይላል። ኦሮሞ ፈነስ ነንድብሳ መጫፈ ኢሳያስ ራጅቻ በቆና አፍርተም ያፍር ተኮ አመሰደቲት ያ ያዕቆብ ገርብቸኮ ያ ሰብ እስራኤል እሳ አኒ ፎዴ ሜደገይ አኒ ዋቀዮ ከነንስውሜ ገደሜሳ ሀደኬ ኬሰት ከነንስ ቶልቼ ከነንስ ገርጋሩስ ያ ያዕቆብ ገርብቸኮ ያ ይሽሩን ሰን ፎዴ ህንሶዳትን አንለፈደዴ ቦታ ረቲ ቦካነሮብሳ ለፈ ጎጋ ኬሳ ብሻን ለላሳ አንሰኚ ኬረቲ አፉረኮ እጆለቲ ኬረትስ ኤበኮ ነንንገላሳ እሳን አከ መርጋ ብሻኒ ግዱ ጅሩፍ አከለልቱ ብሻን ያው ቡኬ ዳበቱ ህለልሱ የሙዝ ነሞኒ ቶኮ ቶኮን ያኒ ዱፈኒ እኒ ቶኮ አኒ ከን ዋቀዮቲ እንጀዳ እኒ ካን እሞ ያዕቆብን ኦፊኒ ዋማ ከምብራስ አን ከን ዋቀዮቲ ጀዴ ሀርከሳረቲ እንጫፋ እስራኤልትስ እሞጋፈሜ ጀዴ ዋቀዮ በረበራን ጅራታ ተውሳ ዋቀዮ ሞቲን እስራኤል እኒ እስራኤልን ፍሩ ዋቀዮ ጎፍታን መጫ እኒ እሰ ጀልቀባት እሰዶማትስ አነመሌ ዋቀዮ ከምብራ ህንጅሩ ከነከኮቲ ኤኙ ሜ አቸስ በይ ኦፊ አቤክስሱ ዱበቴስ አመንሲሳ አነተ ሞልሱ ኤርጋነ ሞተ ወረ ዱሪ ኡሜ ጀልቀቤ ዋንተ ተ ዋንተ ተውፍ ጅሩስ ዱራን ዱርሴ አይሙዌ። የአምላካችን እግዚአብሔር ስብሩክ ይሁን። በዚህ ስፍራ ላይ የምናገረው ወይም የምተነብየው እስራኤል ኢሳያስ ነው። እዶ ከነፍቲ ካን ራጁ ራጅቼ ኢሳያስ። ኢሳያስ ማለት እግዚአብሔር ያድናል ማለት ነው። ኢሳያስ ጀቹን ይዋቀዮኒ ፋይዛ ጀቹ የሚያጽናኑት መልእክቶች ያሉት በኢሳያስ መጽሐፍ ውስጥ ነው። እርጋን መጀጀቤ ሰኒ ራጅ ኢሳያስ ከሰጠ በሪ ማለት ነው። በዚህ ስፍራ ላይ ስለ ያዕቆብ ስለ እስራኤል ይናገራል። ዶጋቲ ወይ ያዕቆብ ወይ እስራኤል ይባል ምን ይላል ማልጀዳ? አሁንም ባሪያ ያዕቆብ መምረቱም እስራኤል ወይ ስማ ይላል። አማስ ገርብቼ እኮ ያዕቆብ ነበገይ ይጀዳ የመረጥኩም እስራኤል ወይ ስማ ከነንስ ፍለጥ እስራኤል አገይጀ እግዚአብሔር ምን ይፈልጋል? ዋቀየ ማል በርባዳ እንድንሰማው ነው የሚፈልገው። አከኑ ይሰራገኝ በርባዳ እነሆኝ ይላል እግዚአብሔር። ምን እንደባጣ ይችላል ዋቀየ እነሆኝ የፈጠረ ከማይጸንም የሰራ ይላል የሚረዳም እግዚአብሔር እንዲህ ይላል። ካንሲው ሜገደም የሳረገ ከሰትስ አና ዋቀዮ አከስንጀ አከስጀራይ ባራ ያዕቆብ የመረጥኩም ይሽሩን ሆይ ገርብቸኮ ያዕቆብ ከነንሲ ብለጴ እስራኤል አትፍራ እንሶዳት እንጀ። በዚህ ስፍራ ላይ እግዚአብሔር ለህዝቡ ምን እያለ ነው? አትፍሩ እያለ ነው። ዋቀየ ዶክራቲ ሰባሳ ማልጀራን ሶራቲን ጀጫ ጀዳ አትፍሩ ነው የምለው እግዚአብሔር ሶራቲን አጀዳ
የራሱ የሆኑትን ህዝቦች እግዚአብሔር ምን ይላቸዋል? ሰበሳ ከንታ ዋቀየ ማልተዳ አትፍሩ ይላል። ሶዳዲና አይደለም እግዚአብሔር ህዝቡ ስፍራ አይፈልግም። ዋቀየ ራሰ ቢሳ ሶዳቱን በርባ እግዚአብሔር ያለ ፍርሃት እንድንጓዝ ነው የምንፈልገው። ዋቀየቱን ሶዳዲና ከንዲም በርባ እግዚአብሔር በስጋት እንድንመላለስ አይፈልግም። ዋቀየ ሶዳና ከንዲም በርባ ክብር ለእግዚአብሔር ይሁን። ዋቀየ ሁልፍና ተው በተጠማ ላይ ውሃን ይላል። እዶ ኦናተ በተጠማ ለፋ እዶ ደቦታተ በተጠማ ላይ ውሃን እዶ ደቦታተ ትብሻን በደረቅ መላት ላይ ፈሳሾችን አፈሳለውና ለፈ ጎጋ ከሳስ ብሻን ነያሰ እግዚአብሔር ምን ያደርጋል? ወቀየ ማልጎዳ በተጠማ ላይ እዶ ደቦታ ውሃን ብሻን በደረቅ መሬት ላይ ፈሳሶችን ዶለፈጎጋ ከሳቲ አንገላ አፈሳሉ አለ። አንንገላ ሳጀ እግዚአብሔር ስለምንድን ነው የምናገረው? ዋቀየ ዋይ ማሊ ድበታ ስለመንፈሱ ነው የምናገረው። ወይ አፍረሳቲ ድበታ መንፈሴን በዘሪ ላይ በረከቴን በልጆች ላይ አፈሳሉ አለ። አፉረ ኮ ሸኝኬ ረቲ ኤበስ ሰባኬ ረቲ አንገላ ሳጀ እግዚአብሔር ምን ያደርጋል? ዋቀየ ማልጎላ ፈሳሾችን አፈሳለሁ አለ። አንገላን እንንገላሳ አለ። መንፈሴን በዘሪ ላይ በረከቴን በልጆች ላይ አፈሳለሁ አለ። አፉረኮ ሸኝኬ ረቲ ኤበኮስ ሰበኬ ረቲ እንንገላሳ አለ። እግዚአብሔር በህዝቡ ላይ የሚያፈሰው ምንድን ነው? ዋቀየ ሰበሳ ረቲ ማል እንንገላሳ መንፈሱን ነው የሚያፈሰው። አፉረሳቲ በረከቱን ነው የሚያፈሰው። ኤበሳር እንንገላሳ እግዚአብሔር ለራሱ ለሆነ ህዝብ ምን ያደርጋል? ዋቀየ ሰበሳ ወርታን ይማንኩራ በረከቱን ያፈሳል። ኤበሳራንገላስ መንፈሱን ያፈሳል። አፉረሳራንገላስ ክብር ለእግዚአብሔር ይሁን። ዋቀየም ብናጠው በተጠማ ላይ ውሃን ይላል። ዶል ኤቦታ ረትብሻን በደረቅም መሬት ላይ ፈሳሶችን አደርጋለሁ አለ። ዶጎ ጋር ረትስ አንገላ ክብር ለእግዚአብሔር ይሁን። ዋቀየም ብናጠው ምንም በሌለበት ስፍራ ወምት ለፈንጅር ከጭንጫ ውስጥ ውሃን የሚያወጣ ለፈጎጋ ከሳብሻን ከማ እግዚአብሔር ነው። ዋቀየጣ ከአለት ውስጥ ውሃን እግዚአብሔር ያፈልቃል። ምንም ከሌለበት ስፍራ ዋንተ ኮዶንጅር የሚፈልቅ ነገር ያወጣል እግዚአብሔር። ዋንተ ብርቁ ባሰ ዋቀሽ ድንጋይ አይቆፈርም። አጋን ቦባስ ድንጋይ ጠንካራ ነው። አጋን ጀማታ ነገር ግን እግዚአብሔር ምን ያደርጋል? አተው ማለ ዋቀየ ማልጎዳ ከማይመስል ነገር ውስጥ ምን ያደርጋል? ዋንን ፈካ ነገሳት ውሃን ያፈልቃል። ብሻን ብርቅ ሲስ ከድንጋይ ውሃ መፍለቅ ማለት ቀላል ነገር እንዳይመስላችሁ። እግዚአብሔር ግን ምን ያደርጋለሁ ያለ? ዋቀየ ማልንቆረ ጀረ ከድንጋይ ውስጥ ውሃን አፈልቃለሁ እያለ ነው። ዳጋ ከሳም ብሻን ብርክ ሲሰ ጀረ ደስ የሚል ነው። እግዚአብሔር ዋን መጥሰሉ ዋቀየ ጀረ በደረቅ ምድር ለፈጎጋ ውሃን ያደርጋል። እግዚአብሔር ብሻን ቆረ ዋቀየ ምንም በሌለው በአንተ ደረቅ ውበት ውስጥ እግዚአብሔር ምን ያደርጋል? ዋን ተኮከን ጀረ ዋይ ጀረኛ ከሰ ጎጋ ከሰ ዋቀየ ማልጎዳ መንፈሱን በአንተ ላይ ያፈሳል። አፉርታ ስረት አንገላስ በረከቱን በአንተ ላይ ይፈሳል። ከእንግዲህ በኋላ ታሪክ ይቀየራል። ካናቦር ዘናን ከኔ ገደረ የጥማት ምድር የኩሬ ምድር ነው የሚሆነው። ለፍቲ ዴ ቦታኒ ቢሻን ንጉታ በተጠማ ላይ ዶሬ ቦታ እግዚአብሔር ፈሳሶችን ያደርጋል። ዋቀየ ዶ ቢሻን አንገላን ያስ የእግዚአብሔር የሆኑ ሰዎች ናሞቲ ዋቀየ ታኒ በተጠሙ ነገር ውስጥ ቢያልፉም እግዚአብሔር ምንጭን ያፈልቅላቸዋል። ዋቀየ ቡርቃሳኔ ቡርቅሲስ ከእግዚአብሔር የሆነ ምንጭ አለ። ዋቀየ ቡኬት ቡርቃ እንጅር አለዛ ነው ሲዘማ አንተ ብሩክ ምንጭ ነህ አለ እኮ ከናፊ አቲ ኤቦ ቡርቃ ኤባት ይጀረን የተፋርፈተን ጀቸው ክብር ለእግዚአብሔር ይሁን። ዋቀየ ቡንትና ተው ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጎብታ እግዚአብሔር ብሩክ ነው። ዋቀዮ ይብፋማ የአምላካችን እግዚአብሔር ስም ብሩክ ይሁን። መካን ዋቀዮ ከኛ ይብፋማ ክብር ለእግዚአብሔር ይሁን። ዋቀዮ ምልፍና ጠው ኢየሱስ ጌታ ነው። ኢየሱስ ክርስቶስ ጎታ እግዚአብሔር ምን ያደርጋል? ዋቀዮ ማልጎዳ መንፈሱን በሰው ላይ ያፈሳል። አፉረሳ ሰባሳራ ተንገላሳ አንዳንድ ጊዜ ደረቅ ነገር ሲባል ይሮተኮ ተኮዱ ጉጋይቹን ስፍራ ወደ ስፍራ መሮጥ ያለብንም ስፍራ አይደለም። እዶ የጩሚቲ ቦታም አይደለም ለፈሳርስ የጩሚቲ ነገር ግን የደረቀው የኛ ህይወት ነው።
ከንጎግ ጅረኛ ከኛ ይቻላል የደረቀው ያንተ ህይወት ላይ ጅረኛ ከሰጎገ ረት በደረቀው ባንተ ህይወት ውስጥ እግዚአብሔር ጣልቃ ገብቶ ምን ያደርጋል ጅረኛ ከሰጎገ ግዱገለ ዋጋይ ማልኩዳ ወንዞችን ያፈልቃል ቡሻምብርክሲስ የፈሳሽ ምንጭ ያደርጋል ቡርቃ ቡሻኒ ብርክሲስ ደረቁ ምድር ምን ሆናል ለፍትጎ ጋማልታ ኩሬ ይሆናል ለፋ ቡሻኒ ታ ለፈኩ ሳብሻኒ ለፈኩ ወልት እዶ ለተቀመ ቡሻኒ ታ እግዚአብሔር እንደዚህ ያደርጋል ወቀይዋና ከሲጎ ኢየሱስ ጌታ ነው ኢየሱስ ጎፍታ አትፍራ ያለው እግዚአብሔር ዝም ብሎ አይደለም ሶላቲን ገንጀለ ወቀይ ቻል ዘምት እግዚአብሔር አትፍራ የሚለው ለምን መሰላችሁ ወቀይን ሶላቲና ከንጀሩ ማልስ ይፈካፈ ደረቁ ምድርን ውሃ አደርጋለሁ ብሎ ነው ለፈጉጋ ቡሻኒ ጎለጀለ ደረቁ ምድርን ምን አደርጋለሁ ብሎ ነው ለፈጉጋ ማ ቡሻኒ ጎለጀለ የፈሳሽ ምንጭ አደርጋለሁ ብሎ ነው ቡሻን አንገላኒ ጎለጀለ ክብር ለእግዚአብሔር ይሁን ወቀየ ፍልፍነቶ እግዚአብሔር በህዝቡ ላይ ወቀየ ሰበሳረት መንፈሱን አፉረሳ ያፈሳል ንንገላስ እግዚአብሔር ምን ደሞ የልጅ ልጅ ነው ሁሉ ጊዜ እግዚአብሔር በረከት ወቀየሞ ኤብሳ ማለቀ የለውም አላከይ ረቲ ማንቀፍ የእግዚአብሔር በረከት ውስን አይደለም ኤቢ ወቀዮ ዳሳ ፈራንቀፍ ከሰው የሚመጣ በረከት ውስን ነው ኤቢ ነው ወቀየ ዲለፊ ሰፈራቀፍ ከእግዚአብሔር መጣ በረከት ግን ኤቢ ወቀዮ ወቀየ ዲለፊ ገረው ድንበር የለውም ዳንቀንቀፍ ወሰን የለውም ወናንቀፍ የእግዚአብሔር በረከት ተቆጥሮ አልቀም ኤቢ ወቀዮ ለካሜን ነው ጳውሎስ ራሱ ሲናገር ጳውሎስ ለይሮድባት አምላኬ እንደ ባለጠግነቱ መጠን ይላል ወቀቆ አካ በአርማ ኢሳት በሚያስፈልጋችሁ ነገር ይሙላባችሁ ይላል ዋንታ ሲምበርባች ሱንድማሲን ይፈጉቶ ይላል የእግዚአብሔር ባለጠግነት በአርማን ወቀዮራ ማለቃ የለውም ወማይንቀፍ ከእግዚአብሔር መጣ መልካም ነገር ወንቲ ወቀየ ወቀል ወንቲ ጋሪን ማለቃ የለውም ወማይንቀፍ ለዛ ነው በብሉይ ኪዳን ላይ በ ኦሪት መጽሐፍ ላይ ካናፊ ካኩ ሞፋረቲ እግዚአብሔር እንደዚህ አለ ወቀዮ ከሴ እኔ ለሚወዱኝና አናና ካነጃለታን ትዛዘን በሚጠብቁ ሰዎች ላይ አለ ሰረኮ ወራ ኤገን ረጥጀደ እስከ ሺቱል ድረስ አለ አማኩማኩማ ታማኒ ምህረትን ማደርግ አለ አራራ ከንጎዱ እኔ ቀናተኛ አምላክ ነኝ አለ እግዚአብሔር። አይ ወቀይና ፋራ ጀዴ። ክብር ለእግዚአብሔር ይሁን። ወቀይ ሁልፍና ታው። እስከ ሺቱል ድረስ አማኩማታ ማቲ። ክዳንን የምጠብቅ እግዚአብሔር ነው። ከኩ ከኔ ወቀይ። እግዚአብሔር ካንተ ጋር ቃል ክዳኑን ይጠብቃል። አይ ወቀይ ከኩ ሲንገል እኔ እከ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። በምድረ በዳ ጊዜ ደገሞ ጅከሰት። ምንም በለለበት ስፍራ ዋንተ ቆዶን ጅረት። አጋጅ ባጣበት ስፍራ ከጋር ሰዶን ቀምነት። ማንም ላንተ ቅርብ ባልሆነበት ጊዜ ይሄኝም ቱ ከስትል ያት ሲንገርጋር አኑ በጨለመበት ጊዜ ጉያን ጋር ፍስትሩ ከና በዛን ጊዜ እግዚአብሔር ካንተ ጋር የገባውን ቃል ክዳን ያስባል ይሮሰና ዋቀዮ ሲወጂን ዋዳ ገለ ኒያደታ እግዚአብሔር ዋቀዮ እስራኤልን ከግብጽ ያወጣው እስራኤልን በየምስሪን ይባሴ ለእስራኤልን ብቻ ብሎ አይደለም ወራ እስራኤል ዱዋ ጀደምቲ ነገር ግን አታው ማለ ከአባቶቻቸው ጋር አቦተሳኔዎችን ከአብርሃም ጋር አብርሃሚዎችን ከይስሐቅ ጋር ይስሐቅዎችን ከያዕቆብ ጋር ያዕቆብዎችን የገባውን ቃል ክዳን ለማሰብ ነው ዋዳ ኢሳኔዎችን ገለ ያደረ እግዚአብሔር ዛሬ ቃል ክዳንን ያስባል ወቀየረልኝ ዋዳን ያደረ ካንተ ጋር የገባውን ቃል ክዳንን እግዚአብሔር ያስባል ሲወጂው አንተ ገለ ያደረ እግዚአብሔር በዘሪ ወቀየ ቆሞከ በአብርሃም ዘር እንደ ተብሎ እንደተባለ ያቁማ ቆሞ አብርሃም በክርስቶስ ኢየሱስ ክርስቶስ ኢየሱስ ካንተ ጋር የገባውን ቃል ክዳን ያስባል ሲወጂ ክርስቶስ ኢየሱስን ካሲብ ገልኒ ያ አንተ እኮ የቃል ክዳን ህዝብ ነህ አዲ ሰባዋዳት ስለዚህ በመድር ላይ የምንደረጉ ነገሮች አስፈሩ ወንቲ ለፈረት ታንስ ሶዳችሲ መፍራት የለባችሁም ሶዳችሁን ቀብደ ለዛ ነው እግዚአብሔር ለያዕቆብ ለእስራኤል ማለት አትፍሩ አለ ከናፊቲ ያዕቆብ ፍእስራኤል ማለት ለእንሶዳትና አጀለ በተጠማ መሬት ላይ ለፈደ የቦታረት ወንዞችን ፈሳሾችን አደርጋለሁ አለ ቦሻንን ገላኒኑ ማጀለ ክብር ለእግዚአብሔር ይሁን ወቀየ ፍልፍናተው በፈሳሾች አጠገብ ደሞ ይላል እዶን ገላ ቡኬቲሞ እንደሚበቅሉ እንደ አህያ ዛፎች
በሳር መካከል ይበቅላሉ ይላል። አካ ሙካቅልቱ ማጀቹን ከምቡሻን ቡኬ ዳበቴ ጅሩተቹ አካ ካናቲን ቢቅሉ ሙካቡሻን ቡኬ ዳበቴቹ ክብለ እግዚአብሔር ይሁን። ዋቀየ ፍልፍና ተው እግዚአብሔር ምን አለ? ዋቀየ ማልጀደ እግዚአብሔር በያዕቆብ ስሙ ይጠራል። ዋቀዮ ያዕቆብ ዳ መቃንሳኒ ዋመ በእስራኤል ስሙ ይጠራል። እስራኤል ዳ ዋቀዮ መቃንሳኒ ዋመ ዛሬም እግዚአብሔር በአንተ ስሙ ይጠራል። ሀራሌ መቃኑ ዋቀዮቲን ወይ ዋቀዮ መቃንኬ ዋመ በቀለ ከተባልክ ዮ በቀለ ጅራም ተፈይ የበቀለ አምላክ ተብሎ ነው የምጠራው። ዋቀ በቀለ ጅራም ጫልቱ ከተባለች ደግሞ ጫልቱ ጅራም ደግሞ የጫልቱ አምላክ ተብሎ ነው የምንጠራው። ዋቀ ጫልቱ ጀለም ይዋ ስማችሁን አስገቡ። መቃቄሳ እንገልጫ እግዚአብሔር ዋቀይ በስማችሁ መቃቄሰኒ ራሱን ይጠራል። ቃሳዋ ክብር ለእግዚአብሔር ይሁን። ዋቀየ ፍናቶ አንተ እኮ የእግዚአብሔር ወገን ነህ። አቲ ወገኒ ፍራዋ ቀዮቲ አንተ እኮ የእግዚአብሔር ወክል ነህ። አቲ ወከባዋ ዋቀዮቲ ክብር ለእግዚአብሔር ይሁን። ዋቀየ ፍናቶ እግዚአብሔር ዋቀዮ ህዝቡን በቁልምጫ ስም ይጠራል። ዋቀዮ ሰበሳ መቃመር አርቶ ዳዋ እስራኤልን ራሱ ምን አለ? ይሽሩን አለ። እስራኤልን ማለት እንጀለ ይሽሩን እንጀለ ያዕቆብ ጉድች ያዕቆብ ጉድቸች ይሽሩን ይሽሩን ያዕቆብ ጉድቸች ይሽሩን ብሎ ነው የጠራ። ይሽሩን እንጀለ ዋሚ ይሽሩን ሆይ በሰማይ ላይ ለረድኤት ያለ ይሽሩን ካና ከኬቲ ዋቀራ በሰማይ ላይ ለረድኤት በምድር ላይ እንደ ታላቅነት እንደሚሄድ ዋቀራ ተከነከ ኬቲ ለፈረካን ይፈከነከ ኬቲ ጅሩጃ ይሽሩን ሆይ በሰማይ ለረድኤት በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም አለ። ከነከ ዋቀዮዳ ይሽሩን ሆይ ከነከ ዋቀዮዳ ጅሩጃ ክብር ለእግዚአብሔር ይሁን። ዋቀዮ ፍልፍና ተው ቁጥር 6 ላይ እንደዚህ ይላል። ለኮሰ ጃራ ተከስ የእስራኤል ንጉስ እግዚአብሔር ዋቅኒ ሞቲኒስ እስራኤል ንጉሳችሁ ማን ነው? ዛሬ ሞቲን ከሰኔ አረኝኝራ የልባችሁ ንጉስ ማን ነው? ሞቲን ለጴ ከሰኔ የኝዳ በመዝሙር መጽሐፍ ላይ መጽሐፍ ፈርፈና አለ። እናንት መኳንንቶች በሮችን ክፈቱ አለ። እስኒ ወሪ ሞቶታራ በልበለኬሰን በናጀዳ እናንት መኳንንቶች በሮችን ክፈቱ። እስኒ ወሪ ሞቶታ በልበለኬሰን በናጀዳ ደጆችም ይከፈቱ አለ። በልበሎኒ ሳባና ማኒጀዳ ለምን ስባል ማሊፍ ጀጨም እናንት መኳንንቶች በሮችን ክፈቱ የዘላለም ደጆችም ይከፈቱ። እስኒ ወሪ ሞቶታ በልበለኬሰን በናጣ በልበለበራሲ ኢምበና አባናሙ ጀዳ ለምን ስባል ማሊፍ ጀጨም የክብር ንጉስ ነው ይላል። የሚገባው የክብር ንጉስ ነው። ሞቲ ኡልፍናቱ ሴና ሰበባታ የክብር ንጉስ ሞቲ ኡልፍና የክብር ንጉስ ሞቲ ኡልፍና የሳሌም ንጉስ ሞቲ ሳሌ የሰላም አለቃ አንገፈናጋ የእግዚአብሔር ልጅ ኢልማዋቀይ የናዝረቱ ኢየሱስ ነው። ኢየሱስ ነው ማናዝሬት። ክብር ለእግዚአብሔር ይሁን። ዋቀየ ኡልፍና ተው ያንተ ንጉስ እግዚአብሔር ነው። ሞቲንኬ ዋቀየ እኔ ንጉሰን ሾምኩት ይላል ዳዊት። ዳዊት ሞቲ ኮኒ ሞስ ፈጠጀ ንጉሳችሁ እግዚአብሔር ነው። ሞቲን ከሰው ዋቀየው ንጉሳችሁ እግዚአብሔር ያድናቸዋል። ሞቲን ከሰው ዋቀየው ሲንፈይሳ የኔ ንጉስ እግዚአብሔር ነው። ሞቲን ኮ ዋቀየው ያንተ ንጉስ እግዚአብሔር ነው። ሞቲን ከ ዋቀየው ያንቺ ንጉስ እግዚአብሔር ነው። አትሰበለቲኮ ሞቲን ከ ዋቀየው ክብር ለእግዚአብሔር ይሁን። ዋቀየው ፍነቶ ለካ እኛ ንጉስ ያለን ሰዎች ነን። ኤዳኑ ከሞቲ ከምኖዳ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍና እያንዳንዱ ምስኪን የሚመስል ሰው ንጉስ አለው። ንሙ እንዲነ መደጠባ ፈቃድ ሞቲ ቀ ንጉስ አለን። ሞቲ ቀ ብዙ ጊዜ ሰዎች እኛ በንጉሳችን በምድራዊ የሚነግሱ ነገስታት ኖኒ ብያለፋ ቀረረቲ ወሪ ሞቲ ተአን ንጉሳችንን ብለን ለመጥራት ራሱ እናፍርባቸዋለን። ሞቲ ገኝ ጀኔ ዋሙራት ለ እትለያ ለምን ስባል እንደፈለጉ አልጠቀሙንም፣ እንደምንፈልገው አልጠቀሙንም።
akka barbaannutti wanta nun gargaarre. አምላካችን እግዚአብሔር ግን ንጉሳችን ነው። ዋቀዮ ኬኛ ገሩ ሞቲ ኬኛ ዳ ንጉስ ያለን ህዝብ ነን። ሞቲ ከንቀምኑ ዳ አንዳንድ ጊዜ እግዚአብሔር ህዝብ ይርቶኮቶኮ ነው። ምንም የሌለው ነገር ይመስላል። ዋንቶኮ ዋኒ ቀምነ ፈቃቱ ግን የእግዚአብሔር ህዝብ ንጉስ ያለው ህዝብ ነው። ሰምኒ ዋቀዮ ከን ሞቲ ቀቡላ ንጉስ አለክ ሞቲ ቀብዳ ክብለ እግዚአብሔር ይሁን ዋቀዮ ወልፈና ታው የነን አስተውሳችሁ ታቃላችሁ ከነ ያደተኒ ቤቱ እንን አስባችሁ ታቃላችሁ ከነ ያደኒ ቤቱ እኛ እኮ ንጉስ ያለን ሰዎች ነን። ኑን እኮ ከሞት ይቀመጣ ማንንም የማይበግሮ እኙለ እትቡ ወንደ የነገስታት ንጉስ ሞቲ ሞቶታ የነገስታት ንጉስ አለን። ሞቲ ሞቶታ ቀም እርሱ ንጉሳችን ነው። እኒ ሞቲ ከኛ የነገስታት ንጉስ ንጉሳችን ነው። ሞቲ ሞቶታ ሞቲ ከኛ በእኛ ላይ ነገሰው የክብር ንጉስ ነው። ካኑረት ሞኤ ሞቲ ወልፊናት የጭፍሮች አምላክ እግዚአብሔር እርሱ የክብር ንጉስ ነው። ዋቄ ማጫ እኒ ሞቲ ከኛ ክብር ለእግዚአብሔር ይሁን። ዋቀየ ወልፊናት እንደዚህ ብሎ ተናገረ። አከሰ ይደብጣ የእስራኤል ንጉስ እግዚአብሔር ዋግኒ እስራኤል የሚበጅም የሰራዊት ጌታ እግዚአብሔር እኒ ሲብቱስ ዋቀየ ጎፍታ ማጫ ምን አለ ማንተ እኔ ፊተኛ ነኝ አለ። አንሳ ድሯት ይል እኔ ስል የሚያምርበት አነ ጀሮ የሙካን ትበረዱ ሰዎች እኔነት ሲያበዙ ደስ አይለኝም። ነሞኒ አነ ጀቹ የንዋይ ሰነትን ተሉ እግዚአብሔር ግን እኔ ብሎ ስናገር ዋቀዮ ገሩ አነ ጀሬ የሙድበቱ በዚህ እኮራበታለሁ። ከነረቲ ነምቦና ክብር ለእግዚአብሔር ይሁን። ዋቀዮ ፍልፍናተው እኔ ብሎ ስናገር አነ ጀሬ የሙድበቱ ደስ የምልበት ከነንት ይገመድ ደስ የሚያሰኝ ከነመገመች እግዚአብሔር ነው። ዋቀዮ ምን አለ ማልደሬ እኔ ፊተኛ ነኝ አለ። አን ሰድራት ይል እግዚአብሔር ፊተኛ ነው። ዋቀዮ ሰድራት እግዚአብሔር የቀደመ ነገር እንዳይመስላችሁ። ዋቀዮ አንድር ፈመሰንት በቃ እግዚአብሔር ቀድሞ የተፈጠረ ነገር እንዳለ እንዳይመስላችሁ። ከዋቀዮ አንድር ሰው ማንት ይችላል ከእግዚአብሔር የበለጠ ነገር አለ ብላችሁ አታስቡ። ዋቀዮ አንት ይችላል ይችላል ይያድና ምን አለ እግዚአብሔር ዋቀዮ ማልጀደን እኔ ፊተኛ ነኝ አለ። አን ሰድራት ይል ክብር ለእግዚአብሔር ይሁን። ዋቀዮ ወልፈና እግዚአብሔር ያንት የነገሪ ፊተኛ ነው። ዋቀዮ ዋንቶ ተከዱ የነገሪ ፊተኛ ያለው በእግዚአብሔር እጅ ነው። ዋንቶ ተከከንዱ ዋቀዮ የነገሪ ፊተኛ ያለው ዋንቶ ተከከንዱ ዋቀዮ እግዚአብሔር ነው። ዋቀዮ ስለዚህ አትፍራ ወገኔ። አናም ሰራዲ ፕሮቶኮ አንተ እኮ ብቻህን አይደለም እኮ ባግቢቲ ምክንያቱም ሰባምንሳ የነገሪ ፊተኛ እግዚአብሔር ነው። ዋንቶ ተከከንዱማ ዋቀዮ ነገሪን የጀመረልህ እግዚአብሔር ነው። ዋንቶ ተከከንጀል ቀሚ ዋቀዮ መከናወንን የጀመረልህ እግዚአብሔር ነው። ዋንቶ ተ ፊጣም ቦምሰ ካንዲ ሲጀል ቀበ ዋቀ ፈውሲን የጀመረልህ እግዚአብሔር ነው። ፈይነ ካንዲ ሲጀል ቀበ ዋቀ ምክንያቱም እርሱ ምን ብሏል እኔ ማል ደደላ እኔ ፊተኛ ነኝ ብሏል። አንዲ ሰድራት ዘል እግዚአብሔር እኮ ለካ ፊተኛችን ነው። እራ ዋቀዩ ከንድራት ለዛ ነው እኔ አልፋና ኦሜጋ ነኝ አለ። አንዲ አልፋ ፎኔጋ አጀረ ከንድራት አልፋ አልፋ ኦሜጋ አልፋ ኦሜጋ አልፋ ኦሜጋ አልፋ የቹኒ በግሪክ አልፋቤት አልፋ ማለት የመጀመሪያ ፊደል ነው። ኦሜጋ የመጨረሻ ፊደል ነው። የነገሪ መጀመሪያና መጨረሻ ያለው እግዚአብሔር ነው። ዋንቶ ተከ ካንድርሱ ዋቀዮ እግዚአብሔር ምን አለ ዋቀዮ ማልጀደ ሰው እንዳይጸጸት ነሞነካ ሰው እንዳይጠራጠር አከንጋብኔ በከሸከ እኔ ፊተኛ ነኝ አለ። አይሰድሯት ይል ለምን እሱም ብቻ አይደለም አለ ይሰድዋይ ምጠ ኋለኛም ነኝ አለ ሳድ ማቲስ ይል እግዚአብሔርን በመጀመሪያ እናገኘዋለን ዋቀዮ እንጀል ከበትስኝ ያርገ በመሃልም እናገኘዋለን ግድት ገልጸን ያርገና ኋላ ኋላኛም እናገኛለን ወረትስኝ ያርገ ክብር ለእግዚአብሔር ይሁን። ዋቀዮ ወልፈናታ የነገሪ መጀመሪያና መጨረሻ ወንቶ ተከብ ከንጀል ከባብ ከነማ በእግዚአብሔር እጅ ነው ያለ ለካ ዋቀዮ ወርከ ጅራይዳ የህይወቲ መጀመሪያና መጨረሻ ያለው በእግዚአብሔር እጅ ነው። ጅረኝኬ ዋቀዮ እንድሯስ እንድቦዳስ ዋቀዮ ወርከ ጅራ የነገሪ ፊተኛና ኋላኛ ያለው ወንቶኒ ከሰድራፍ ሰቦዳ ከንጅሩ በእግዚአብሔር እጅ ነው። ከዋቀዮ ከሰ ክብር ለእግዚአብሔር ነው። ዋቀዮ ፍልፍና ታው ለዛ ነው ከና እኔ ፊተኛ ነኝ አለ። አን ሰድራት ይል እኔ ኋለኛ ነኝ አለ። አን ሰቦዳ ትስ ይል እግዚአብሔር ዋቀዮ ከፊቲ ቀድሞ ድረከ ቦይ ኋላ ደሞ አይጠፋም። ወደ ገራምበት እግዚአብሔር በፊትም ይወጣል ዋቀዮ ድረከ ስኒባ ኋላም ይከተላል ድደገዱ ባንስ ይወርደ ያንተ መጀመሪያና መጨረሻ
እኒ ከን ኬ ሰድማ ሰ ጀልቀባራ በእግዚአብሔር እጅ ነው። ዋቀዩ አርካር ክብር ለእግዚአብሔር ይሁን። ዋቀዩ ብልፍና ተው ኢየሱስ ጌታ ነው። ኢየሱስ ጎፍታ የእኛ ነገር የምንጀምረው ከን ኬኝ ከን ጀልቀብ የእኛ ነገር ጀምረው አንተ ከኝ ከን ጀልቀብ ከእግዚአብሔር ነው። ዋቀዩ የእኛ ነገር የተፈጸመው በእግዚአብሔር ነው። ከንቱ ነው ዋቀዩ የኛ ነገር መጀመሪያ እና ፍጻሜ ወንቶኒ ከኛ ጀርቀው አፊ ኡምኒሳ በእግዚአብሔር እጅ ነው ያለ። አርከዋ ቀዮ ጅራ ክብር ለእግዚአብሔር ይሁን። ወቀዮ ፍልፍና ተው ኢየሱስ ጌታ ነው። ኢየሱስ ጎፍታ ነው። ክብር ለእግዚአብሔር ይሁን። ወቀዮ ፍልፍና ተው ከኔ ሌላ አምላክ የለም አለ። አናራ አላ ዋቅን እንጅሩ ጀል ወገኖች ልንገራችሁ፣ ከእግዚአብሔር ሌላ አምላክ የለም። አፍረተ ኮሰንቲ ማዋቀ ወቀዮ ራአለ ከምብራን እንጅሩ ዓለም የተለያዩ ሃይማኖቶችን ብታመጣም ቢጂ ለፋ ማንቲ አዳጋራዩ ቢደዩ ዓለም የሚያስደንቁ ነገሮችን ካልቸሮችን ብታመጣም ባይሎች ዋባየን መተተሉ አንተ ከተገራ ዮፊዴ ቢጂ ለፋ እግዚአብሔር ግን ወቀዩ ገሩ በጣም ይገርማችሁ ማለት ነው። ባይዋን ስኒ ከእርሱ ሌላ አምላክ የለም። ይሰራ አለባቂ ብራን እንጂ ከኔ በቀር አለ አናራ ከነፈል ከእግዚአብሔር በቀር አምላክ የለም። ዋቀዩ ረካፊ ዋቄ ከምራን እንጂ ሌላ አምላክ አታምልኩ። ለዋቀ ብራ ዋቄ ፈዲና ትክክለኛ እግዚአብሔር አንድ ነው። ዋቅን ስሪዳ ዋቀዩ ተክችማ ከእርሱ ሌላ አምላክ የለም። ይሰራ አለ ዋቅን ብራን እንጂ ምናልባት ሌላ አምላክ አለ ብላችሁ አታስቡ። ታሪ ከምራን እንጂ የታያድና ከእግዚአብሔር ሌላ አምላክ የለም። ዋቀዩ አለ ከምራን እንጂ ኢየሱስ ጌታ ነው። ኢየሱስ ጎፍታ የአምላካችን እግዚአብሔር ስም ብሩክ ይሁን። ዋቀዩ ገኛ ዋቃ ሳይብባ ዛሬ በእኛ ህይወት ላይ መንገስ ያለበት ሀራ ጅሬኝ ገኝ ከይሰትሞ እግዚአብሔር ነው። ዋቀዩ በህይወታችን ማሸነፍ ያለበት እግዚአብሔር ነው። ጅሬኝ ገኝ ከይሰትሞ ኮን ቀቦ ዋቀዩ ክብር ለእግዚአብሔር ይሁን። ዋቀዩ ፍልፍና ተው እንደኔ ያለው ማን ነው አለ ካነከጎቲ እኝ ዳጀደ እንደኔ ያለው ማን ነው ካነከጎቲ እኝ ዳ ኢየሱስ ጌታ ነው። ኢየሱስ ጌታ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጎፍታ ነፍሰ ወደያው አምላክ ተጠማች ነፍሰ ወደያው አምላክ ተጠማች ነፍሰ ወደያው አምላክ ተጠማች ነፍሰ ወደያው አምላክ ተጠማች። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ከእግዚአብሔር ሌላ አምላክ የለም። ወቀዩ ራላ ወቀዩ ከብራን እንጂ እንደኔ ያለው ማን ነው አለ ከነከኮት የኛ ዳጀ እንደኔ ያለው ማን ነው አለ ከነከኮት የኛ ዳጀ እንደ እግዚአብሔር ያለ ማንም የለም። ከነከ ወቀዩ የኛ እንትን እንጂ ዛሬም እግዚአብሔር አረሌ ወቀዩ በሸለቆ ውስጥም ብታልፍም እግዚአብሔር ያሻግራል። ደቡባዊ ከሰልና ለበርተው አቆም እግዚአብሔር ህዝቡን ያሻግራል። ወቀዩ ሰባሳንቼስ ምክንያቱም አምሳያ የለውም። ሰባምን ሳፈከኛ ይቀው እግዚአብሔርን የሚመስል የለም። ወቀዩን ከንፈካቱ እንጂ አምላክን የሚመስል የለም። ወቀዩ ከንፈካቱ እንጂ ብትፈልግ አታገኝም። ወርባደን አርከት እግዚአብሔርን የሚመስል ነገር የለንም። ወቀዩን ከንፈካቱ እንጂ አምሳያ የለውም። ፈከኛ ይቀው እኩያ የለውም። ወቂታ ይቀው ክብር ለእግዚአብሔር ይሁን። ወቀዩ ፍልፍና ተው እንደኔ ያለው ማን ነው? ይነሳና ይጥራ ይናገራል። ከነከኮቲ እኛ ከይሃድበቱ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍና ተው አትፍሩ አለ እግዚአብሔር። ሶዳትና ጀለ ዋቀ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍና ተው አትፍሩ ነው የሚያበዛው እግዚአብሔር። ሶዳትና ጀለ ጁባይ ዋቀየ እግዚአብሔር ለህዝቡ ሁሉ ምን ያስባል? አትፍሩ ሰበሰብ ዋቀየ ማልጃዳ አን ሶዳትና አለ ለከ የሚያስፈራ ነገር አለ ዳን ዋንቶ ሶራጅ ሶጅራ እሺ ምድር ታስፈራለች። እሺ ለፋውን ሶራጅ ብቲ ሰይጣን የነገሰባት ምድር ሰይጣን እንደት ሞይዳ ሰይጣን እንደፈለገ የሚወጣባትና የሚገባባት ሰይጣን ከባርባሪ ባይ ከንቀለው ለካ እግዚአብሔር ምን አለ? ወቀይ ግሩ ማልጀ አትፍሩ አለ እንሶራድና አለ ፍራት ሶራ እንድንፈራ እግዚአብሔር አይፈልግም። ከሶራ ነው ወቀይን በርባት እንዳንፈራ እግዚአብሔር ከኑይ ሶዳነ ክብር ለእግዚአብሔር ይሁን። ወቀዩ ፍልፍና እንዳንፈራ እግዚአብሔር ይፈልጋል። ከኑይ ሶዳነ በርባት ክብር ለእግዚአብሔር ይሁን። ወቀዩ ፍልፍና የአምላካችን እግዚአብሔር ስም ብሩክ ይሁን።
ወቀዮ ገኛ አይብ እግዚአብሔር ምን ይፈልጋል? ወቀዮ ማለት ባዳ እንዳንፈራ አከኑ ይሶዳን ወገኔ አትፍራ ይሶዳሪ መፈራት ያለበት እግዚአብሔር ነው። ሶዳተሙ ካንቀው ወቀዮ ከዛ ውጪ ካናች ሁኔታዎችን እንድንፈራ እግዚአብሔር አላዘዘንም። ያራ ወንቶ ተከሶዳን ወቀዮ ኑነጀቹ በሽታ አይተን እንድንፈራ እግዚአብሔር አላዘዘንም። ኡኩበር ግን ከሶዳን ወቀኑ ነጀ አስተጋሪ ነገሮችን አይተን እንድንፈራ እግዚአብሔር አላዘዘንም። ወንቶ ተረክሳል ግን ከሶዳን ወቀኑ ነጀቹ ክፉ ነገሮችን አይተን እንድንፈራ እግዚአብሔር አላዘዘንም። ወንቶ ታ አሚነታ አን አርገኒ ከሶዳን ወቀኑ ይመርባት አትፍራ ወገነ ኢንሶራቲን ብራቶ ዛሬ በፍራት ሸለቆ ውስጥ ያላችሁ ያራ ለከሶዳ ገሰ ከንጀርታ አትፍሩ ኢንሶራቲና ዳዊት ራሱ ዳዊት ይው እግዚአብሔር እረኛዬ ነው አለ። ወቀኝ ተሰቆጥየ የሚያሳጣኝም የለም አለ። አንናብሲ ዝምጭሮ በለመለመ መስክ ያሳድረኛል አለ። እዶ መርግሲ ሳገሰነ ቦታ በእረፍት ውሃ ዘንድ ይመራኛል አለ። እዶ በቆና ቀውጥና ገሰ ነፍሰን መለሳት አለ። ልቡ ኮነት ደብሰ ስለ ስሙም በጽድቅ መንገድ መቃሳብ ጀለ ካቀጀል መራኝላል ነገከሰ በሞት ጥላ መካከል እንኳን ቢሄዳለ ከራዱ አርለ ጋድሰዱ አርለ ወንዴ መጀጠ አንተ ከኔ ጋር ነህና ክፉን አልፈራም አለ። አትና ወጭ እንድል ሰውበታ ኤፊ ዋና ማንሶዳ ቢሄድ በሞት ጥላ መካከል እንኳን ቢሄዳለ ከራ ጋድሰዱ አርለ እና እንዴ መጀጠ አንተ ከኔ ጋር ነህና አልፈራም አለ። አትና ዱካ ሰውበታ ኤፊ ሶዳ ቢሄድ ወገኔ በሞት ጥላ መካከል እንኳን ብትሄድ አትፍራ። አፍሮቶኮ ከራ ጋድሰዱ አርለ እና ጀለተ እና ሶዳትና ለዳዊት አትፍራ ያለው እግዚአብሔር ዳዊትን ኢንሶራቲን ከንጀረ ዋቀይ ላንተም አትፍራ ይልሃል። ሲንለ ኢንሶራቲን ሲንጀረ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍና ነው። ኢየሱስ ጌታ ነው። ኢየሱስ ጎፍታ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። ከራዱ አለነ እናንጀራ አጥያት ነው ጅንጅር ዘውበታይ ወናማን ሶዳ ለምን ሲባል ማለፍ ጀቻ ነው። በትርና ምርኩዝ ያጽናኑኛል አለ። ኡለከቲብ ጋድስከ ሳንሱ ነጀበስ በትርና ምርኩዚ ያጽናኑኛል አለ። ኡለከቲብ ጋድስከ ሳን ነጀበ በፊቴ ገበታን አዘጋጀህልኝ አለ። ፉለኮድረትጊ ማዲና ኤስተ በጠላቶቼ ራስ ፊት በጠላቶቼ ፊት ለፊት ኢዳ ዲናኮተኮድረት ራሴን በዘይት ቀባለ። ማታኮ ዘይተና ልደጀ ክብር ለእግዚአብሔር ይሁን። በጠላቶቼ ፊት ለፊት ዲናኮ ድራድረት ጠላቶቼ ያዩ አለ። ዲኖንዲኮ ኢቱላለን ይሄ በጠላቶቼ ፊት ዲናኮ ድራት በድብቅ ሳይሆን ዶክሳትቱን ታይ በግልጽ ድሩማት በአደባባይ ድሬረት በጠላቶቼ ፊት ለፊት ዲናኮ ድራት ራሴን በዘይት ቀባለ። ማታቆጥቲ አጣ እጀሳና ድብደጀ ክብር ለእግዚአብሔር ይሁን። ወቀየ ፍልፍና ተው ሃሌሉያ ጽዋይ መተረፈ ነው አለ። ከኒ ራፌ ደስ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍና ተው የእግዚአብሔር ነገር ይተርፋል። ወንቲኮ ወንተት ዋቀዩ ይራፋል የማይበቃ መሰል ይተርፋል። ወንታ ገኝ ፈቃተ ይራፋል በህይወት ዘመን አለ። ባራጅሬኝኮ ምህረቴና ቸርነቴ ይከተሉኛል አለ። አራርሲኬ ገገሳንኬ ነወርደፉጀ አርጁማንኬ ጋሩማንኬ ነወርደፉ ሃሌሉያ ምህረቴና ቸርነቴ አርጅማንኬ ቶልኬ ነወርደ ሁሉ ጊዜ ይሮንድማ እግዚአብሔርን ስንከተል ወቀዮ ነወርደም እግዚአብሔር በእኛ ላይ ምህረቱን አጠንክሯል። ወቀዮ አራሳ ኑራት ጀበሴ ልጅ ሁሉ ጊዜ የእግዚአብሔር ምህረትና ቸርነት ይከተልሻል። ይሮንድማ አያንሳ አርጅማንሳ ሲወርደም የእግዚአብሔር ምህረት ይከተልሻል። አያን ዋቀዮ ሲወር የእግዚአብሔር ምህረት ይከተላል። አያን ዋቀዮ ሲወር ደግሞ ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። አያን ፍልፍና ከጥንት ጀምሬ አልነገርኳችሁ ምን ያለ ዱራን ዱራን ጀልቀበ እስነትን ምን ያጀራ ክብር ለእግዚአብሔር ይሁን። አያን ፍልፍና ወይስ አላሳያችሁ ምን ያለ እዮክሪሞ እስነት ነገር ሲብኔ ነኝ እናንተ ምስክሮች ናችሁ አለ። እስኑ ገባቶ ተቆጥጨ እኛኮ የእግዚአብሔር ሕያው ምስክሮች ነን። ኑኒ ዱገባቶ ተዋቀዩት ወገኔ አንተኮ የክርስቶስ ሕያው ምስክር ነህ። ኦ ቦሌሰኮ አቲ ዱገባቶ ክርስቶስ በመንፈሱ አማካኝነት
ከራፍረታቲ አንተ የእግዚአብሔር ሕያው ምስክር ነህ። አቲ ሩገባቶታ ዋቀዮቲ በምድር ላይ ስትገለጥ ለፈረት የሞጅራት ስትወጣ ስትገባ የሮባቶ የሮገል የእግዚአብሔር መንፈስ በአንተ ላይ ስላለ አፉሩ ዋቀዮዋን ስረጅሮ የእግዚአብሔር መንፈስ በአንቺ ላይ ስላለ አፉሩ ዋቀዮ ፖለቲኮ ስረጅሮ ምን አለ ወገኖች ማልቱ ጀሲ ይፈቃት ሕያው ምስክሮች ናቸው። ሩገባቶታ ሕያዋን ምስክሮች ነን። ሩገባቶተ ጅራቶ እያንዳንዱ ቅዱሳን ቁልቁሎን ተቆንጥ የክርስቶስ ኢየሱስ ሕያው ምስክር ነው። ሩገባቶታ ክርስቶስ ኢየሱስ እቲ ወንድ የለም ሴት የለም። ኢራቱ እንጀሪን ሸመራን እንጀሪ አበሻ የለም ማንም የለም ኤርትራ የለም አበሻ ለቱ እንጀሪን ኤርትራ ለቱ እንጀሪን አፍሪካ የለም ሌላ የለም አፍሪካ ለቱ እንጀሪን ጥቁር የለ ነጭ የለ ጉራቻ ለዲቱ እንጀሪን የምን ስፓኒሽ እያንዳንዱ ሰው የክርስቶስ ኢየሱስ ሕያው ምስክር ነው። ያምን ወንድምቱ ሩገባቶታ በክርስቶስ ኢየሱስ ደም የተዋጀው ሰው ይገ ኢየሱስን ከምብታ እያንዳንዱ ሰው የክርስቶስ ሕያው ምስክር ነው። ነምን ወንድምቱ ዩ ሩገባቶቱ ክርስቶስ እኔ የክርስቶስ ኢየሱስ ሕያው ምስክር ነኝ። አኒ ሩገባቱ ክርስቶስ ኢቲ እናንተ የክርስቶስ ኢየሱስ ሕያዋን ምስክሮች ናችሁ። ኢስንሌ ሩገባቶተ ክርስቶስቲ ሃሌሉያ አንቺኮ የክርስቶስ ኢየሱስ ሕያው ምስክር ነሽ። አትስትሌ ቦሌቲኮ ሩገባቶ ክርስቶስቲ ወንድም አንተኮ የክርስቶስ ሕያው ምስክር ነህ። አትሌ ቦሌሶ ሩገባቶ ክርስቶስቲ ማንም አንተን ልጥልም ሊያነሳም አይችልም። ከሚለስ ኮፍሴ ወክንስ ካሱ እንደንደው ለምስባል ማልጀቻ አንተ የክርስቶስ ኢየሱስ ሕያው ምስክር ነህ። ሩገባቶ ክርስቶስ ኢየሱስ እቲ ክብር ለእግዚአብሔር ይሁን። ዋቀየ ሁልፍና ታው ኢየሱስ ጌታ ነው። ኢየሱስ ጎፍታ ከኔ ሌላ አምላክ የለም ይምላ አና ማለ ዋቅ ንብራን እንጅሩ ጀ ከእግዚአብሔር በቀር አምላክ የለም። ዋቀየ ራካ ነፊ ዋቂ ብራን እንጅሩ ከርሱ በእኛ ምናነክሰው ምን ከሞሲም ኢየሱስን ነው። ኢየሱስ እግዚአብሔርን ነው። ዋቀየ አምባ የለም ይላል። ከክርስቶስ ውጪ አምባ የለም። ክርስቶስ ይራለ ከምብራን እንጂ አምባ መጠጊያችን እግዚአብሔር ነው። አምባ መጠጊያችን አምባ አለኝታችን መከታችን እግዚአብሔር ነው። አብዲን ከኛ ኢሳራ ከበለ እግዚአብሔር ይሁን። ዋቀዩ ራይት ያምላካችን እግዚአብሔር ስም ብሩክ ይሁን። መቃን ዋቀዩ ከኛ ይፍፋ በዚሁ እናበቃለን። ስማራትልኝ ተሞራ እርሱ ፊተኛ ነው። እኒ ሰዱራቲ እርሱ ኋለኛ ነው። ሰቦዳዲስ ከእግዚአብሔር ሌላ አምላክ የለም። ዋቀየራ ካምናፌ ካምፕራን እንጂ አንተ የክርስቶስ ኢየሱስ ሕያው ምስክር ነህ። አቲ ኡገባቱ ሰጅራታ ካን ክርስቶስ እቲ እናንተ የክርስቶስ ኢየሱስ ሕያዋን ምስክሮች ናቸው። እሲን ኡገባቶታ ወረጅራቶ ወረካን ክርስቶስ ታታኔታ ከርሱ ሌላ አምላክ የለም። ይሰራ ከምብራን ዋቅ ብራን እንጂ ሌላ ነገር አናመልክም። ዋንተ ብራ ዋቅ ይፈን ሰውን አናመልክም። ነመዋቅ ይፈን ነገስታትን አናመልክም። ሞተተ ዋቅ ይፈን የምናመልከው ግን የነገስታት ንጉስን ነው። ሃሌሉያ ከኑኒ ዋቅ ይፈኑ ዋቃ ዋቆታት እርሱ የጌቶች ሁሉ ጌታ ነው። ጎፍታ ጎፍቶታ የሃያላን ሁሉ ሃያል ዋቃ ዋቆታ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍል እርሱ አምላካችን ነው። እኔ ዋቃ ከኛ ያለና የምኖር ሰጅራቱ ሰጥቶስ ስሙም የአብርሃም መቃንሳስ ዋቃ አብርሃም የይስሐቅ ከንስያቅ ያዕቆብ ያዕቆብ አምላክ የምባል ዋቃ ከንጀራ ያለና የምኖር ሰጅራቱ ፊ ሰጅሩ ሰጅራቱ የሲኦልና የሞት መክፈቻ በእጁ ያለው ፎርቱኒ ሲኦሊቪ የሞተን ያስፈል መከፈቻ ዱአፍን ፎርቱኒ ዱአፍ ጅረኛ ካናል ከሳከ ይሰጅፍ ሶሪ ፊቱም ባህል እንደሚያበራ እንደ ፀሐይ ብርሃን የሆነው ፉሊሳ ኢፋ አካ ቢፍቱት ካኒፍ ከሁለት ወገን የተሳለው ስለታም ሰይፍ ካፉ የሚወጣው ገብለማኔ
ብላ ቀራሜ ከን ፈካቶ ከን ፋንሳ ከሰበው በአፉን በትር ምድርን የሚመታ ኡሌ አፋንሳ ቲዲኒስ ካለፈርኩት በከንፈሩ ምስትንፋስ ክፎችን የሚገድል አፉሪ አፋንሳ ከሰበውን ሀሞተ ከነጀሱ የወገቡ መታጠቂያ ጽርቅ ሙንኢዛን ካኒዳቴ ቀጀልማ ከንታ የጎኑ መቀነት ታማኝነት የሆነ ቀበቱን ሳሲ አማነሙማ ከንታ ሃሌሉያ ከእሴ ግንድ በትር ወጣል ያለው እሴ ከሳቲ ኡሌን ቀጀልማ ኡሌን ሞቱማ ባጅ ከስሩን ቁጥቋጣ ያፈራል አለ እደሳ ከሳሲ የእግዚአብሔር መንፈስ አፉሩዋ ቀዩ የጥበብና የማስተዋል መንፈስ አፉሮ በና በጉማ እግዚአብሔርን የማወቅ መንፈስ ወቀዩን ከምቤ እግዚአብሔርን የመፍራት መንፈስ ወቀዩን ከሶዳት ያርፍበታል አለ ይረቡ ፈተጀ አኑ እንደምታይ አይፈርድም ይላል እጀኩ ማርከቲን ፈረደ ጆሮም እንደምትሰማ አይበይን ይላል ኡርዛክ ማደገት ሲሞ ሙርቴሶ ለምን ነገር ግን አታው ማለት ለምን ያዋዎች በቅነት ይበይናል ወራቀ ወረገራ ለቅኖች ወረገራ ሞታው ቀጀልማ አፈረደ በቅነት ይፈርዳል ቀጀልማ አፈረደ በቅነት የሚበይን ቀጀልማ አን ከንፈረዱ ክብለ እግዚአብሔርን ወቀየ ፍልትና በቅነት የሚበይን ቀጀልማ አን ከንፈረዱ በቅነት የሚፈርድ አጀልማ አንከፈረ የነገስታት ንጉስ አለን ወቃው ሞቲ ሞቶ ታቀም ኢየሱስ ጌታ ነው ኢየሱስ ጎፍታ እርሱ አምላካችን ነው እንዲ ወቀገኛ በሱ አናፍርም ኑይሳቲን ካኖ እግሩም በእቶን እንደነጠረ እንደ ጋለና ሲሆነው ሚልሳስ አካ ሲቪለ ዲማ ደከሳት እንደ ብዙ ሆች ድምጽ የሆነው ድምጹም እንደ ብዙ ሆች ድምጽ የሆነ አካ ሰገሌ ዘከነ ሞተዋየ አንታይ እንደ ብዙ ሀውጅ ድምጽ የሆነ አከብሻን ባየ ከንታይ እርሱ ነው ኢዛሃ በነጭ ፈረስ ላይ ተቀመጠው ፈርድ አድረሰታይ ትብለ እግዚአብሔር ይሁን ወቀየ ፍልፍናተው ኢየሱስ ጌታ ነው ኢየሱስ ጎፍታ የታረደው በግ ኦላይስ ኦልቻ ሰቀለም በረከትና ክብር ምስጋና የሚገባው ኤባፊ ገለቲ ፊ ፍልፍኒ ከንታው ማንም ልፈታ ያልቻለውን ካንየኙ ይይ ኩንደንደን ሰባቱን ማይተም የፈታ ሰባቱን ማይተም የፈታ ማይተም ተርበኑ ማተባ ተርበኑ ካንይክ ሰባቱን ማይተም የፈታ ማተባ ተርበኑ ካንይክ የይሁዳን በሳ ነው ልጨ ይሁዳ የይሁዳን በሳ ለንጨ ይሁዳ ስለዚህ እናስፈራለን እንጂ አንፈራም ከናፊን ሶዳችም ነው ለን ሶዳን ዋው ክብለ እግዚአብሔር ይሁን ወቀየ ፍልፍናተው አጤ ማንንም ሳሳደው ሸሻለ ለመጻ ምሳሌ ላይ ጀላንቱ የኙ ይናር ይቲኒ አሪያ ተማራ ጻድግን ያለፍራት እንዳንበሳ ይኖራልን ነምንቀ ጀላን ገሩ ሶዳ ተኩ መለከለን ጫጅራታ ጻድግ እንዳንበሳ ያለፍራት ይኖራል ነምንቀ ጀላን ሶዳ ተኩ መለቲ አካ ለንጫጅራታ ክብለ እግዚአብሔር ይሁን ወቀየ ፍልፍናተው የጽርቃችን ምክንያት ኢየሱስ ነው ቀጀልማን ከኛ ኢየሱስ ይላል የጽርቅ ምክንያት ኢየሱስ ነው ቀጀልማን ከ ኢየሱስ ይላል ያንተ ሞራል ኢየሱስ ነው አሚሌን ከ ኢየሱስ ይላል ከበለ እግዚአብሔር ይሁን ወቀየ ፍልፍናተው በዙ እናበቃለን አስመረጥ አም እግዚአብሔር ፈቅድን ኖር ወቀዮ ያየም ይወጅራል ሌላ ጊዜ እግዚአብሔር በሰጠን ጉያ ጎፍታን ንፍገን ቃል ዱቢሳ እንገለጣለን ጣወኔ ነርገምና እግዚአብሔር ባርካቸው ወቀየ ስናይ ቢሱ በዙና በቃለ አስመረጥ ጥምራ ኢየሱስ ጌታ ነው ኢየሱስ ጌታ ስለዚህ የእግዚአብሔር ጸጋ ያኒ ወቀዮ የመንፈስ ቅዱስ አንድነትና ህብረት አፎሪ ወቀዮ ከዘላለም እስከ ዘላለም ብራም ብራት ከሁላችሁ ጋር ይሁን ተከሰነው የአብርሃም በረከት የአብርሃም የይስሐቅ በረከት የይስሐቅ የያዕቆብ በረከት የዮሴፍ በረከት የሙሴ በረከት የሐዋርያትና የነቢያት በረከት የጌታ ኢየሱስ ክርስቶስ በረከት የመንፈስ ቅዱስ በረከት የመጨረሻ ዘመን በረከት የመንፈስ ቅዱስ በረከት ከዘላለም እስከ ዘላለም ከናንተ ጋር ይሁን ሲንዱ ካተው አምላካችሁ እግዚአብሔር እንደምባል ላይ ሳተኖ ከፊት ለፊታችሁ ይወጣ ዋን ከሰን አካብ ደጣብ ጎሮት ሲንድራብ በአብ በወልድ በመንፈስ ቅዱስ አንድ አምላክ መቃባይል ማፍረቁል ሁሉ ስቲን
ከዘላለም እስከ ዘላለም ድረስ ከትውልድ እስከ ትውልድ ድረስ አሜን አሜን ሻሎም